ኃይለ ኢየሱስ እሸቱ ገና ሳትጀምር አጨበጭብልኝ ሳትጀምር የጸጋዬን ይዘፈነው ማለት ኃይለ ኢየሱስ በጣም ሁልጊዜ ስናወራ የሚቆጨን ነገር ስላንተ ከምርጥ 25 ላይ የተሳሳትካቸው ስተቶች አሉ ግን በቃ ምርጥ 10 ውስጥ መግባት የነበረብን እና በዛ ሰዓት ላይ በቃ በትንንሽ ስተቶች ነገሮች ነው አጋጣሚ ምርጥ 10 ውስጥ ያልገባው እንጂ የነበረ ፐርፎርማንስ የነበረ ጥራት የነበረ ነገር በጣም ትልቅ ነበር። መምጣትህ ትልቅ ነገር ነው። በጣም ደስ ይላል። በዚህኛው ኃይለኛ ጥንቃቄ ማድረግ ኖርባል። እርግጠኛ ነኝ አሰበህበት ነው የመጣው። ስላየንህ በጣም ደስ ብሎናል። ምንም ጥርጥር የለውም። ካምፑስቱም የቆየነባቸው ጊዜያቶች ብዙ ነገሮች አሉ። በባህሪ በመናምን በጣም ታስደስተነ። ዛሬ ግን እስቲ እንኳን አደረሰ ግን እንኳን አደረሰ ምታወሩት ነገር ካለ ከዛ በፊት ማይ ጥቁር በጥቁር የለበስከው ለምንድን ነው? ስታይል ብርድ ነበር። እሺ ብርድ ነበር? አዎ። ነጭ አይሞቅም? ዝናብ እየዘነበ አረጌ። ከዛ በኋላ ምንም ስራ አልሞከርከም? አንድ የራስን ስራ ሰርቼ የራስን ስራ በባንድ ነው ወይ በስቱዲዮ ገብተህ? ስቱዲዮ ገብቼ ተለቋል። ዩቲዩብ ላይ ተለቀቀ። ከኛ ጋር ያሳለፍካቸው ጊዜያቶች ምን እንዴት ነበሩ? ጥሩ ትምህርት ወስጄበታለሁ። አሁን ሁለተኛ ልሰራ ነው ደግሞ እንደገና ሁለተኛ። ምን ያልተለውጫለሁ ምን ነው ለማየት? በጣም ጥሩ ነው። ጥሩ ነው። ጥሩ ነው። ደስ ይላል። በጣም ደስ ይላል። እስኪ ዘና ብለን ሁለት ደቂቃ አለ የተዘጋጀበትን ነገር እንስማ። መለያየት ሞት ነው ለተዋደደ ሰው። መለያየት ሞት ነው ለተዋደደ ሰው። ስቃይን አሳየኛይ ደርሶብኝ ብቀምሰው። ስቃይን አሳየኛይ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናበር። እንዋደድ ነበር ሰው እስኪ ቀናበር። ስንለያይ ጊዜያይ ቀኑ ጨለመብን። ስንለያይ ጊዜያይ ቀኑ ጨለመብን። እውነቴን ነው በለው እስኪ በዛው ጋር። እውነቴን ነው እኔ እውነቴን ነው እውነቴን ነው እኔ እውነቴን ነው እውነቴ። መለያየት ፍጹም ሞት ነው እውነቴ። መለያየት ፍጹም ሞት ነው እውነቴ። እሺ ቆንጆ ነው። ትንሽ ቀይራ የመጣው ነገር አለ። ብዙ ጊዜ በጣም አልሰራ ሊሆን ይችላል ስራዎች ላይ አይደል ነው ከነበረ በፊት። አሁን የሆነ ዜማውን ሁሉ ወደ አንድ ነገር የመውሰድ አዛዛምህ፣ ቅኝት አጠባበቅህ፣ ዝም ብለህ በራስህ ራስህ የሚጨማምራቸው ነገር የማይረብሽ ነገር የሚጨማምረው ነገር አለ። ግን አንዳንድ ትርፍ ትርፍ የምታደርገው ነገር ሪትም ውስጥ እንዳትሆን ያደርግሃል። የተወሰነ ነገር ትርፍ ስጨምር የሚቀጥለው ዜማ ጋር መነሻ ጋር ከሪትም ውጭ ትሆናለህ። እንደሱ የሚያደርግህ ነገሮች አሉ። ሁለተኛ ደግሞ የቫውል አይነት ነገርም እንደገና ዲክሽን የምንለው ይሄ የቃል አጠቃቀም ራሱ በዜማ ውስጥ መረገጥ ያለባቸው ነገሮች አለመረገጣቸው፣ እሱ በጣም ጥንቃቄ ማድረግ ይኖርብሃል። እንደ አንደኛ ዙር የሚነገሩ አይደሉም ሁሉም። ዝም ብሎ አረንጓዴ ሰተን ልታልፈው ትችላለህ እንደ ዙሩ ማለት ነው። ግን አንተ ደግሞ ምን እንደምትዘጋጅ እንደምታስብ ስናቅ ከባድ ነው። እንደዚህ የሚል በአፋ አከፋፈትህና በአዚያዚያም ነገር ላይ እንደሱ ያመጣኸው ነገር ትንሽ
በፊት የነበረ ነው አሁን ግን በጣም ተጋነው ይመጣ ስለዚህ እሱ ላይ ትንሽ ጥንቃቄ ማድረግ አለበት በተረፈ ቆንጆ ነው ደግሞ የመጣው ምናልባት የቀሩ ነገሮች እንድንነግር ካልሆነ በስተቀር ብዙ ነገሮች ከኛ ጋር ሳልፋል ብዙ ነገሮች ተምራል እኔ በጣም ደስ ያለኝ እንዲህ አይነት ሞራል በቃ ያስፈልጋል አንተ ጥበብ ውስጥ ነው ያለው ለጥበቡ ፍቅር አለ እኛ ደግሞ ቀሪዎችን ነገር ያለንን ነገር እየሰጠነ ወደሚቀጥለው ዙር ታልፋለህ ብዬ ገምታለሁ የራሴን አስተያየት ነው ግን በጣም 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 መስራት አለብህ አሁን እኛ ምን ፈልገህ አንተ በደረጃ ነው ምንፈልግ ለደረጃ ነው መወዳደር ያለብህ ሌሎችን ነገሮች በሙሉ ሰጠናል ከዛ እነዚህ ነገሮች አዳብረ መተ ሻሽለ ከአዲስ ተወዳዳሪዎች ጋር ነው የምትሆነው ለደረጃ መድረስ አለብህ ብዬ ነው ምለውና ብዙ ነገሮች አንነግርህም አሁን አንደኛ ዙር ነው ከዚህ በኋላ ግን የሚመጡት ነገሮች ግን ያው ታውቀዋለህ በውድድር ውስጥ አልፋል ስለዚህ ጠንከር ጠንከር ያሉ አስተያየቶች ይመጣሉ እነዚህን አስተያየቶች እኛ እንዳንሰጥ ያንተ ዝግጁነት ያስፈልጋል ስለዚህ በዚህ ላይ ተዘጋጅተህ እንድትመጣ ቅድም አሁን አብርሽ ያለ ነገሮች የጨመርካቸው ነገሮች አሉ እነሱን አቁም ጆሮ ይሰማል ታውቃለህ ትችላለህ ግን በደንብ አርግ ካለፉት ስተቶች ተምረህ ትልቅ ነገር መስራት አለብህ እኛ አንተ ላይ ጊዜ ማጥፋት የለብን ስለዚህ በርታ ስለመጣህ ደስ ብሎኛል እሺ ኃይለ ኢየሱስ ቆንጆ ነው ጥሩ ነው ጉልበቱ ምናምን ፓው ደስ ይላል በደንብ ይሄን ኮንፊደንስም አለ በርግጥ ከኛም ጋር አብረን ስለቆየህ ሊሆን ይችላል ግን ምንድነው በፊት የምትሰራቸውን የነበሩ እንትኖች አስተውሳለሁ በፊት ላይ ለዛዎች ነበሩ አሁን ሞር ጉልበቱ ፈጠጠና እነዚህ ኦርናመንቶቹ ትንሽ ቀነሱብኝ እሱ ላይ ደግሞ ትንሽ ማሰብ ይፈልጋል በፊት ላይ የነበሩ ለዛዎችን ደስ ይለኝ ነበር እና በተወሰነ መጠን ደግሞ ፒችም አለው ምክንያቱም አሁን ላንተ ኮመንትስ እናደርግ ከቆምንበት ነው እንደ አዲስ አይደለም ምንሰጥህና ትንሽ ከለሮቹ ረጋግፈውብኛል አብርሃም ቀድም እንዳለ የቀኝት ችግር የለሚለው አለ የቀኝት ካንድም ሁለት ሰምቻለሁ እሱን መቆጣጣር ይፈልጋል በደንብ ፎከስድ ሆነ ቀኝቱ ላይ ምክንያቱም አንተ ባለህ ሌቭል እንደዚህ አይነት ስተቶች የማይጠበቁ ስለሆኑ ነው መሰረታዊ ነገሮች ካንተ ስተት አንጠብቅም ለዛ ነው እሱን ነገር ማስተካከል ይፈልጋል ከዛ በተረፈ በደንብ እንድታሰምርበት እንፈልጋው የለዛዎቹን ተተ ወደ ጉልበት የመጣው ነገር ትንሽ ጥሩ አይመስለኝም ለዛዎቹን በተወሰነ መጠን ምናልባት ያንተ እንትንም ካልሆነ የጋሽ ጥላውንን ወተህ በሌላ ነገር መሞከር ጥሩ ይመስለኛል እና እነዚህ ነገሮች በደንብ አስብበት ይሄ ነው ያለኝ አስተያየት ኦኬ ጥሩ ነው የተሰጣን አስተያየት እንትን ማድረግ ነው ዘፈን በደንብ ከማወቅ የተነሳ የጨማመርካቸው ነው እንደዚህ ያረዘምከው ያደረካቸው ነገሮች አንዳንዱ ስታቱስ ሊከት ይችላል ነው በተወሰነ እንጂ ቅኝት ቁጥጥርህ በእኔ በኩል በእኔ ጆሮ ነው ማለት ቅኝት ቁጥጥርህ ዜማውን እንደውም ትንሽ እንደውም ማርዘም ሁሉ እኮ አንዳንዴ አንድ ሰው በጣም ሲያቀው በጣም እንትን ሲያረገው ነው የሚጨማምረው ያኔ ግን ስተት ይፈጥራል እሱን ነው አሁን አረግ የሚያለህ ሶፊ የሚለው እሱን ላይ ተጠንቀቅ በተረፈ ምንም አንተ ስለሆንክ ነው እንደዚህ የምናወራ ስለምናቀ ነው እንጂ ዛሬ ገና የመጣ ተወዳዳሪ ቢል ነው እናጨበጭብ ነበር በእርግጠኝነት ማለት ስለዚህ ውጤት አረንጓዴ ስለዚህ ሙሉ አረንጓዴ እሺ እንኳን አደረሰ እንኳን አብሮ አደረሰ ማን ነው ስምህ በሱ ፍቃድ መዝገቡ እሺ ከየት ነው የመጣው ቂርቆስ ቂርቆስ አዎ እዚሁ ነው ቅርብ ነው ቅርብ በል እሺ እንግዲህ የማን ዘፈን ነው ሚኒሊኮስ ናቸው እሺ አንቺን ጆሪ ፍሬ ማዛሽ ያማረ በሹሃ ረግ በቅለሽ መውጫ ዋስቸገረ እንዴት ያስደንቃል ውበት ተፍጥናሽ በሹሃ ረግ በቅለሽ ሹበ በዛበት ምን ነው መብቀልሽ ከትልቁ ዛፍ ላይ ወተሽ ተጠምጥመሽ ለመገባል ቻልኩም ከጣፋጩ ፍሬሽ ዋርካው ተገንሆኖሽ ለሃሩሩ ጥላ እንዴት ያስጎመጃል የፍሬሽ ዘለላ
በሳማ በቁንጥር ባጋም በጋሬጣ በሾ ተከበሻል በየት በኩል ልምጣ የወንዙ ዳር መውጫው አዳልጦ የጣለኝ የጭቃሾ ሆነው ይበልጥ ያስቸገረኝ የጭቃሾ ሆነው ይበልጥ ያስቸገረኝ አንቺን ጆሪ ፍሬ ማዛሽ ያማረኝ በሹሃረግ በቅለሽ መውጫው አስቸገረ እንዴት ያስደስታል ውበት ጥፍጥናሽ እሾ በበዛበት ምን ነው መብቀልሽ ነብራም በሳው ሙልቶ በጫካሽ ባወንዙ እባብንም ያስፈራኝ ባለ ትንፋሽ መርዙ ከዘንዶ ካዘውም ድንገት ከሚውጠው እስስቷን ሳያት ነው የምደነግጠው ታንክ ዩ በጣም የሚያዝናና በጣም የሚያዝናና ማለ ሁለት ነገሮች አብሮ አንዱ አንዱ የሆነ የራሱ አለው በቃ ኢንተርቴን ያደረክ ነገር አለ በራስ ሁለተኛው ደግሞ ደስ የሚልም ድምጽ በጣም ደስ የሚል ስታወራ ትንሽ መኮላተፍ ነገር አለ የሆነ ቼዝ መታረግ ነገር አለ ቻል እንዴ ስታወራና ደስ ይላል እሱ እሱም አብሮ ነው ደስ የሚለው አዘዘም አለ የሆነ ደስ የሚል ነገር ግን ቀይረው ነው በቃ ሂፕ ሆፕ ነገር ውስጥ ከተዋል ከነንቅስቃሴው ከነምናምን ቁርጥ ቁርጥ መታረገው ነገር እሱ አለ ለዛው ሳያጣ ነው እኔ ወድጄዋለሁ የሆነ ነገሩን ብቻ እንደዚህ ከናቀራረበ እኛንም ማዝናናት አለመፍራት የመድረክ ልምድ አለ ትምህርት ቤት ውስጥ ምናምን መርታ ታቃለ ቤት ውስጥ አንተና አክተሩ ሰፈር ውስጥ እንደ ሰፈር ውስጥ አንተና አረ ያስ ኮንደስ ነገር እሱ ነገርን ወድጄዋለሁ የሆነ ፖቴንሻል አያለው አቅም አያለው አንተ ውስጥ እና ደስ የሚል ነገሮች በጣም አሉ ሄንዙር ደስ በሚል ብታልፍ ደስ ይለኛል ጥሩ ነው ቆንጆ ነው ሞርግን ከድምጹ በላይ ደግሞ አክቲንግ ላይ ያለህ ነገርን እኔ ወድጄዋለሁ ድፍረት ይሄ ቦዲ ኤክስፕሬሽን እንደዚህ በሰውነት የምትገልጻቸው የግጥሞቹን እንትን ሚያዝናና ነው ማንንም ሰው ቢያየው ቤትኛው ምድሜ ያለው ሰው ማይረብሽ ነገር ነው እሱን ከድምጹም በላይ እሱ ሞር ጎልቶ ወጥቷልና የድምጹንም ነገር ራሱ በደንብ እንዳናጣጥመው እሱ ነገር ሸፍኖናልና እሱን በጣም ብትገፋበት ጥሩ ይመስለኛል የድምጹም መጥፎ አይደለም ከለሮቹ የተፈጠሩ ከለር ጥሩ ነው በሌላ ሜሎዲ ደግሞ ብናይ ምናልባት ከዚህም የተሻለ ነገሮች ማምጣት ይችላል ሞር ከእድሜ ጋር የሚሄዱ ስራዎችን ብታመጣ ይግድ ሬንጁ መስፋትም ላይኖርበት ይችላል እንደሱ ብታረግ ደግሞ የበለጠ ከዚህ አሁን ካቀረብኩን በላይ ሚያዝናና ነገር ሊሆን ይችላል ብዬ አስባለሁና አጠቃላይ ያለው ነገር ጥሩ ነው እሺ እነዚህ የተነገሩት ነገሮች እንዳል ሆነው ተጨርቆስ ብዙ ነገር ብዙ የተለያየ ጅሎት ያላቸው ሰዎች ነው የሚወጡት እና ብዙ ልጆች አሉ እንግዲህ ደግሞ አንተ ደግሞ ይሄን ሰፈርን ደግሞ ታስጠራለ ብዬ ገምታለሁ ዘፈኖችም የተለያዩ ዘፈኖችን ማጥናቱ ጥሩ ነው ድምጽ ላይ ያለው ነገር ጥሩ ነው የአክሽንህም ያገላለጹም የውድድሩ አንድ አካል ነው ፊት ምናልባት እነዚህ ቻሌንጆች ሲኖሩ ላንተ ሊቀል ይችላል ይሆናል ወደፊት ላንተ ተዝናንተ ተሰራበታልና ከጅምሩ ይሄንን መስራትና ራስ ላይ ያለውን ብቃትን መታሳየው ነገር ደስ ይላል ድምጹን በርትተ መስራት አለብህ ጥሩ ምልክት አለው ጥሩ ነገር ነው የሚታየው እንደሚከተለው ዙር ብታልፍ ቅር አይለኝም ማለት ውጤት ላይ እንደ ድምጽ ያለው ሙሉ ቢጫ ግን ደግሞ የሆነ የትወና የምናምን ነገር ከውስጥ በደንብ አለ በቃ አንድ አርቲስቲክ የሆነ በደንብ ባህሪ ውስጥ አያለው በዚህ ባይሆን በሌላ ሁሉ በምንም በምንም እንደምትወጣና ምናምን ይሰማኛል ስለዚህ ያ ነገር ድፍረት ለብዙ ሰው ያስተምራል እናስባለን አጫውት ከኦዲየንስ ነንኛ አሁን ላንተ ለዳኛ አይደለም ያደረከን ብዙዎቹ እኛን ዳኛ እነሱ እንደሱ አይደለም ያደረከን አንተ እኛን ኦዲየንስ አርገናል በቃ ዳኝነቱን ይሄ ትልቅ የሚበረታታ ነገር ይሄንን አቅም ሌሎችም ላይ እንዲጋባ አረንጓዴ ይንካው ከዚህ ተስፋ ያለው እሺ እሺ ደስ ትላለች እሷ እሺ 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 እንግዲህ
ባላገሩ ምርጥ በባላገሩ ቴሌቪዥን ዚላ ይበቃል። ሳምንት ከዚህ ተረፈው ዝግጅት ይዘን እንገናኛለን። ስለተከታተላችሁ እናመሰግናለን። በአባቶቻችን ምርቃት ቸራ ይለፈን፣ ክፉ ያግኘን። ነቃ ነቃ ባላገሩ ቴሌቪዥን። Thank you.